ማን እንደምፈልጋ ላውቅ። የቲዋል የቲደር ምንም መረጃ የለኝ። ወንዲውን ሴት በህይወት ይኑር ይሙት መገመት አልችልም። ይህስም አዲስ አልሆነብኝም። ሰራበት የተባለበት ሆስፒታል ትንሽ ጉግል አድርጌ ነበር። ሰው ነበር መሰለኝ። እስከ ዛሬ እውነተኛ ማንነት እንዲታወቅ እንደማትፈልግ ነበር የማውቀው። ማንም አልሰማም። ማን እንደዚህ ያደርግ ይችላል? እጽሙን ሙልጭ አርጎ የሚላጭ ኮትና ሸሚዝ የሚለብስ እና አድሜው ወደ 50ዎቹ ምናምን ነው። እነዚህ ሰዎች ምንድነው ስለዚህ ጋዜጠኛ እን ያላጋን ነው የሚያወሩት? እኔ ግን የገባበት ገብቼ ይዘዋለሁ። አልምረው ታረጋ ታው ታው ታረጋ ታው ታው